ሰላም እንደምን አላችሁ? እኔ በጣም ደህና ነኝ። ዘነበ ኃይሉ እባላለሁ ከእንግሊሽ ፎር አፍሪካ የእንግሊዝኛ ቻናል። ዛሬ ማስተምራችሁ እንግዲህ የጀማሪዎች ሌሰን ይሆናል። በዚህ ላይ ስለምንማረው እንዴት አድርገን እንግሊዝኛን በአጭር ጊዜ ውስጥና በፈጣን በሆነ ሁኔታ መማር እንደምንችል የሚረዷችሁን ዘዴዎች አሳያችኋለሁ። 10 ነጥቦችን አስተምራችኋለሁ። እነኛ 10 ነጥቦች እንዴት በቀላሉ እንግሊዝኛ መማር እንዳለባችሁና የተቀላጠፈ በሆነ መልኩ እንደምትማሩ አሳያችኋለሁ። ከቪዲዮ ጋር አብረን እንቆይ። አዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። በቀጥታ ወደ ቪዲዮ ፓም 10 steps towards making your English language learning more effective. እንግሊዝኛ ውጤታማ በሆነ መልኩ ለመማር ማወቅ ያሉብን 10 ነጥቦች። The prospect of learning a language can often seem challenging, frustrating, and sometimes daunting. እንግዲህ ለብዙዎቻችን እንግሊዝኛ ቋንቋ አንዳንዴ አስቸጋሪ ይሆንብናል፣ አንዳንዴ ብለን ያበሳጨናል፣ አንዳንዴ ደግሞ ተስፋ ያስቆርጠናል። ዛሬ በነግራችሁ 10 ነጥቦች ግን በአጭር ጊዜ ውስጥ የቋንቋ ጥናታችሁን ውጤታማ የሚያደርግላችሁ ነጥብ ነው። ስለዚህ እነኛ 10 ነጥቦች በጣም በፍጥነት እንግሊዝኛን በደንብ ለመማርና ውጤታማ ለመሆን የሚረዷችሁ ናቸው። እስኪ እናያቸው አንድ ባንድ። Step 1 Analyze your language learning needs. ለምንድን ነው እንግሊዝኛ መማር የፈለኩት የሚል ጥያቄ ራሳችሁን መጠየቅ ነው። እንግዲህ የመጀመሪያው ነገር የሚሆነው ማለት ነው። So what you need to do is try to work out what you want to do with the language. ቋንቋን መማሩ ለምንድን ነው ብላችሁ ራሳችሁን ጠይቁ። First decide on your main purpose for learning the language. ለምንድን ነው ዓላማዬ ምንድን ነው? ለምንድን ነው መማረው? ዋና ዓላማችሁ መዘርዘር ነው። ለምሳሌ ለስራ ሊሆን ይችላል፣ for work፣ ለፈተና ሊሆን ይችላል፣ general interest ሊሆን ይችላል፣ ለማስተማር ሊሆን ይችላል። Ask yourself these questions. Next, make a list of specific situations where you will have to use the language. እንግዲህ ልዩ ሁኔታዎች ይኖራሉ ይህንን ቋንቋ የምትጠቀሙበት። ለምሳሌ answering the phone፣ ስልክ ሴክሬታሪ ሊሆን ይችላል፣ ሪሴፕሽኒስት ሊሆን ይችላል፣ ስልክ አጠቃቀም ላይ ሊሆን ይችላል የሚፈልገው፣ ማናጀር ሊሆን ይችላል፣ writing business letters፣ listening to lectures ተማሪ ሊሆን ይችላል፣ teaching መምህር ሊሆን ይችላል። ስፔሲፊክ ሲቹዌሽኖችን ወይም ደግሞ ልዩ ሁኔታዎችን መወሰን። Decide which language skills you need for each situation. የትኛውን የቋንቋ ክህሎት ነው መጀመሪያ ላይ መማር ያለብኝ? የትኛው ላይ ነው ጎበዝ ነኝ፣ የትኛው ክህሎት ላይ ጎበዝ ነኝ፣ የትኛው ክህሎት ላይ ሰነፍ ነኝ የሚለውን ሊስት አውት ማድረግ ነው። listening, speaking, reading, writing እንግዲህ እነኚህን ነገሮች መወሰን ነው። grammar, vocabulary ግዴታ ነው እነኚህን ነጥቦች። Step 2 ላይ እንመጣለን። ከዛ ቀጥለን prioritize your needs. ፍላጎቶችን በቅድመ ተከተል ማስቀመጥ ነው። ይሄ በጣም ወሳኝ ነገር ነው። ለምን ካላችሁ እንግዲህ መጀመሪያ ላይ ፍላጎቶችን ከዘረዘርኩ በኋላ ቀጥለን የምንማራቸውን ክህሎቶች በቅድመ ተከተል ማስቀመጥ አለብን። ይህ ደግሞ የመማሪያ እና የጥናት ፕሮግራማችንን ለማውጣት ይረዳናል ማለት ነው። በጣም ወሳኝ ነገር ነው። ስለዚህ ቀደም ያየናቸውን ክህሎቶች በቅድመ ተከተል ለማስቀመጥ ግዴታ ምን ማስቀመጥ መለኪያዎች ያስፈልጉናል። እነዚህ መለኪያዎች most important least important ብለን ክህሎቶቹን ልንከፋፍላቸው እንችላለን። most important ላይ የምታመጡት በጣም አስፈላጊ የሆነው ክህሎት ለምሳሌ ስፒኪንግ ሊሆን ይችላል። ስፒኪንግ በጣም የሚከብዳችሁ ከሆነ እና ማሻሻል የምትፈልጉ ከሆነ መጀመሪያ ታመጣላችሁ። 6ኛ ላይ የሚመጣው እንግዲህ በተዋረድ ይመጣሉ ማለት ነው በደረጃ። 6ኛ ላይ የሚመጣው በጣም የማያስፈልጋችሁ ወይም መሰረታዊ ዕውቀት አላችሁ ግን ብታገኙበት ተጨማሪ ዕውቀት ብታገኙ ጥሩ የሆነ ግን እንደ አንደኛው ማየው ማለት ነው። ስለዚህ ከ1 እስከ 6 አድርጋችሁ እንደዚህ አድርጋችሁ ተከፋፍሏቸዋላችሁ ማለት ነው። ቮካብላሪ፣ የቃላት አጠቃቀም፣ ግራመር፣ ሰዋሰው፣ ሊስኒንግ ማዳመጥ፣ ስፒኪንግ የመናገር ክህሎት፣ ሪዲንግ የማንበብ ክህሎት፣ ራይቲንግ የመጻፍ ክህሎት። እንደዚህ ከ1 እስከ 6 ካረጋችሁ በኋላ ስራችሁን ጨረሳችሁ ማለት ነው። ስቴፕ 2 ላይ እዚህ ጋር ማድረግ ያለባችሁ እንግዲህ ዲሳይድ ስታደርጉ አንዳንድ ጊዜ የተወሰኑ ክህሎቶች ላይ በጣም ጎበዝ ናችሁ፣ የተወሰኑች ሰነፍ ልትሆኑ ትችላላችሁ። ምንም የሚያስፈልጋችሁ ክህሎት ካለ ልትዘሉት ትችላላችሁ፣ ሊስቱ ስላታስገቡት ትችላላችሁ። ከዛ ወደ ስቴፕ 3 እንመጣለን። ነጥብ 3 እንግዲህ work out a plan of study የጥናት እቅድ ማዘጋጀት ነው። እቅድ ከሌለ ራሳችንን መገምገም አንችልም፣ ስኬታማ ማንሆንም። ስለዚህ ግዴታ ነው ያን ነገር ማድረግ።
So here it says decide how much time you have available for study and work out a plan and remember to think about step 2 and what was most important. ያለንን ጊዜ በአግባቡ ካየን በኋላ የማጥኛና የመለማመጃ ጊዜ እናዘጋጃለን ማለት ነው። ያን ስናደርግ ስቴፕ 3 ላይ ዋናው ስራ እየተጀመረ ነው ማለት ነው። ይህን ስታደርጉ ግን ትክክለኛውን የመማሪያ ዘዴና ትክክለኛውን የመማሪያ ሪሶርስ ወይም ግብዓት መርሳት የለባችሁም። እዚህ ጋር ሪኮመንድ ማድረጋችሁ ነገር ለእያንዳንዱ ክህሎት አለ። ተጨማሪ የሚፈልጉ ግን ኮሜንት ላይ ከጻፋችሁልኝ በማንኛውም ሰዓት አታች ላደርግላችሁ እችላለሁኝ። ተጨማሪ ማቴሪያሎች የተዘጋጁ ማቴሪያሎች እንዲሆኑ ይችላሉ። ፎር ቮካብላሪ እንግዲህ ለቃላት አጠቃቀም የምመክራችሁ መጽሐፍ ቴስቲት ፊክሲት ቮካብላሪ ቡክስ የሚል ነው። ፕሪ ኢንተርሚዲየት እና ኢንተርሚዲየት ያለው ሌቭላችሁ መርጣችሁ መጠቀም ትችላላችሁ። በጣም ደስ የሚል መጽሐፍ ነው። ከኢንተርኔት ማውረድ ትችላላችሁ። ፎር ግራመር again use tested fixed grammar books ፕሪ ኢንተርሚዲየት ኢንተርሚዲየት በየሌቭሉ አለ። ቴስቲት ፊክሲት የሚለው እንግዲህ ምን አይነት ነው? መጀመሪያ ሌቭላችሁን ታያላችሁ። የመጽሐፍ ደስ የሚለው ምንድነው? ራሳችሁን ትፈትናላችሁ። ከዛ መልሱ ቆይቶ እዛው ይሰጣችኋል። ከዛ በኋላ ክህሎቶቹ መማር ትጀምራላችሁ ጎደላችሁ ቦታ ላይ ማለት ነው። ያ በጣም አሪፍ ነው። ዘንድ ካምስ ሊስኒንግ እዚሁ ላይ ገብታችሁ እንግዲህ ሊስኒንግ ላይብራሪ አለ። እዛ ውስጥ ኦንላይንም ሆነ ሃርድ ኮፒ አለ። ዳውንሎድ አድርጋችሁ ራሳችሁን ማየት ትችላላችሁ። For reading, use reading test at your level and then use graded reader or article at the right level says በራሳችሁ ደረጃ ላይ እንግዲህ ኢንተርሚዲየት ናችሁ ቢጊነር ናችሁ የሚለውን ከወሰናችሁ በኋላ ሪዲንግ ቴስቶች አሉ። እነኚህ መጽሐፍቶች ላይ መግባት ትችላላችሁ። ሌሎችም መፈለግ ትችላላችሁ። ብዙ ማቴሪያሎች አሉ። again for speaking find a conversation partner ጥሩ ጓደኛ ፈልጋችሁ ከዛ በኋላ ስፒኪንግ አክቲቪቲዎችን በደረጃችሁ መለማመድ ነው። ብዙ ማቴሪያሎች አሉ ኦንላይን ታገኛላችሁ እነኚህ። for writing again find a writing book at your level and then choose one of the title and write የተለያዩ መጽሐፍቶች አሉ ራይቲንግ የሚሆኑ use it test it fix it ጋር ብትገቡ ታገኛላችሁ። ታይትል ይሰጧችኋል እዛው ጋር ከዛ በኋላ ትጽፋላችሁ ራሳችሁን እዛው ትገመግማላችሁ ማለት ነው። አካባቢያችሁ ላይ መምህር ካለ መምህሩ ሰጣችሁ እሱ አይቶላችሁ ሊመልስላችሁ ይችላል። ለቤተሰብ አባላት የተሻለ ክህሎት ያለው ካለ እንደዛ ማድረግ ትችላላችሁ። ከዛ በኋላ ወደ ስቴፕ 4 እንመጣለን። ስቴፕ 4 ላይ ስንመጣ is about being realistic in your objectives መጀመሪያ ላይ ያስቀመጥናቸው ዓላማዎቻችን ምክንያታዊ መሆን አለባቸው። ስለዚህ ለዓላማዎቻችን ምክንያታዊ ነገር ማስቀመጥ አለብን። ያ ማለት እንግዲህ ማን ይዘው ማንወጣበት ተራራ ላይ ሩጫ መጀመር የለብንም ወይም ማንጨርሰው ሩጫ መጀመር የለብንም። ስለዚህ ማድረግ ያለብን ነገር ምንድነው? መደበኛ በሆነ መልኩ ቀስ በቀስ ነው መማር ያለብን እንጂ በአንድ ጊዜ ሁሉንም ነገር ተምረን እንጨርሳለን ማለት አይደለም። ለምሳሌ እዚህ ጋር እንዳስቀምጥኩላችሁ learning 10 new words a day በቀን 10 ቃላቶችን ብትማሩ ብዙ ጊዜ ፊልም የምታዩ ከሆነ ፊልሞቹ ላይ የሰማችኋቸውን 10 ቃላቶች ጽፋችሁ ስፔሊንጉን እና ፕሮናንሴሽኑን እና ሚኒንጉን ብትማሩ ሪዝናብል ነው ምክንያታዊ ነው። እንደገና በወር ውስጥ አንድ ግራመር ቡክ ብታነቡና አክቲቪቲዎች ብትሰሩ ያም ሪያሊስቲክ ነው ማለት ነው። ስቴፕ 5 ሞኒተር the way you learn የምንማርበትን ስነ ዘዴና ሂደት መቆጣጠር መቻል አለብን። ይሄ ደግሞ ውጤታማ እንድንሆን ይረዳናል ማለት ነው። That means you'll have to decide on your language learning priorities, but it's useful to examine the strategies you use. ስለዚህ ምን ብለን ራሳችን መጠየቅ አለብን? Are they as effective as they might be? የምንጠቀመው ስነ ዘዴ የማጥኛና የመማሪያ ስነ ዘዴ ውጤታማ ነው አይደለም የሚሉ ራሳችንን መጠየቅ አለብን። ይህን ስንገመግም እንግዲህ ብዙ ነገሮችን እናያለን። ለምሳሌ እዚህ ጋር እንደምታዩት የቃላት ክህሎታችንን ለማስፋትና ለማሳደግ የተለያዩ ዘዴዎችን እንጠቀም እንችላለን። ለምሳሌ you could record new words on a small piece of paper የራሳችን ኖትቡክ አዘጋጅተን ቃላቶችን አዲስ ቃላቶችን ሁሌ መመዝገብ አለብን። ልንመዘገብ እንችላለን እስከነ ትርጉማቸው። you could collect words in a word fields or group of related words ለምሳሌ ከፈርኒቸር ጋር የተያዙ ቃላቶች ብላችሁ ልትመዘግቡ ትችላላችሁ አዲስ ቃላቶችን። You could use the grammar test to assess your weakness and then use the test it fix it books እንደዚህ አይነት መጽሐፍቶችን ልትጠቀሙ ትችላላችሁ። እናንተ የሚመቻችሁን ስነ ዘዴ አይታችሁ ውጤታማነቱን ካረጋገጣችሁ በኋላ መጠቀም ትችላላችሁ ማለት ነው። ያ በጣም ወሳኝ ነገር ነው።
Step 6 ላይ ስንመጣ take every opportunity with the language ባገኘን አጋጣሚ ሁሉ እንግሊዘኛ መጠቀም ነው። አንዳንድ ሰዎች ምን ያደርጋሉ? 3 ወይ 4 ቢራ ከጠጡ በኋላ እንግሊዘኛን ይደፍሯታል። የዛ የብዙ ሰዎች ችግር ነው። ምክንያቱም ኢንቶክሲኬትድ ሆነው ያን ነገር ያደርጉት እንጂ ኮንፊደንስ ኖራቸው አይደለም። ስለዚህ ኮንፊደንሳችንን ቢልድ ማድረግ አለብን። የሚሻለው እኔ መክራችሁ try to find a communication partner ምናልባት ኔቲቭ ስፒከር ከሆነ እንግሊዘኛ የመጀመሪያ ቋንቋ የሆነ ሰው ካገኛችሁ በጣም አሪፍ፣ ካላገኛችሁ ደግሞ ከእናንተ የተሻለ ክሎት ያለው ሰው ጓደኛችሁ አድርጋችሁ ከሱ ጋር በየቀኑ የተለያዩ ነገሮችን መላመድ ትችላላችሁ። ዲያሎግ ማድረግ፣ አዳዲስ ቃላቶችን መላመድ። Step 7 don't worry about making mistake ልሳሳት እችላለሁ ብላችሁ በፍጹም መጨነቅ የለባችሁ። ምክንያቱም የመጀመሪያ ቋንቋችንም ስንማር እንግዲህ ብዙ ስህተቶችን እየሰራን ነው የምንማረው። ያ ደግሞ ምን እንለዋለን? ኢንተርላንጉዌጅ እንለዋለን። አዲስ ቋንቋ ስንማር የመጀመሪያ ቋንቋችን በፕሮናንሲዬሽን ነው በቃላት አጠቃቀም ተጽዕኖ ያደርግብናል። ያ ደግሞ አዲስ ቋንቋ የምንማርበት ተፈጥሯዊ የሆነ መንገድ ነው። ስለዚህ ያንን የሚያደርጉ ሰዎች እና ሁሌም የሚሞክሩ ሰዎች፣ ምንም ነገር የማይፈሩ ሰዎች ቶሎ እንግሊዘኛ ማወቅ ይችላሉ። የመሰረታዊ ነገር ነው። ስለዚህ እናንተም በማንኛውም አጋጣሚ ስህተት ሰራለሁ ብላችሁ እርግጠኛም ባትሆኑ ምንም መጨነቅ የለባችሁ። ስቴፕ 8 ላይ መጥተናል። assess your progress regularly በትምህርታችን ላይ መጣናውን ለውጥ በመደበኛነት መገምገም መቻል አለብን። ይሄ ወሳኝ ነጥብ ነው። ይህ ማለት እንግዲህ take the opportunity every so often to decide what progress you have made in each individual areas በእያንዳንዱ ክህሎት ላይ እንግዲህ ሊስት አውት ያደረጋችሁት ስቴፕ 2 ላይ ምን አይል ለውጥ እንዳመጣችሁ ራሳችሁም ቼክ ማድረግ አለባችሁ በየጊዜው። ምክንያቱም ይሄ ደግሞ ምን ያደርጋችኋል ማለት ነው? የበለጠ ለመስራት ያነሳሳችኋል። የጎደለ ካለ ደግሞ ለመሙላት እንደገና የተጠቀማችሁት የመማሪያ ስነ ዘዴና የምታጠኑበት ስነ ዘዴ ትክክል አለመሆኑን ካወቃችሁ እንደገና ሪሸፍል ለማድረግና ለማሻሻል ይጠቅማችኋል ማለት ነው። ያ ደግሞ ጎበዝ ሰዎች የሚያደርጉት ነው። የበለጠ ደግሞ ያን ነገር ለመፈጸም ትችላላችሁ። ስቴፕ 9 መተናል። watch a video ያለ ትርጉም ፊልሞችን ማየት። ይሄ በጣም ወሳኝ ነገር ነው። ብዙዎቻችን እንግዲህ እንግሊዘኛ አይገባኝም፣ ታሪክ ፍሰቱ አይገባኝም ብለን ያለ ትርጉም እናያለን። ያ ግን ጥሩ አይደለም። መድፈር አለብን። don't focus on ቃና ቴሌቪዥን። እኔ ቅንቅናም ነው የምለው ቃና ቴሌቪዥን። ምክንያቱም የሚታዩት ፊልሞች ብዙ የሚያስተምሩ ነገር የሉም። ከካልቸር ጋር የተያዙም ብዙ ነገሮች እዛ ውስጥ አልገባም። ለማንኛውም ፊልሞችን እንግሊዘኛ ፊልሞችን ያለ ትርጉም ማየት ጥሩ ነው። ቤታችሁ ሆናችሁ እንግሊዘኛን በቀላሉ መማር ትችላላችሁ ማለት ነው። ብትችሉ ያለ ሰብታይትል ማየት ነው። የሚከብዳችሁ ከሆነ አሁንም እንደዛም ሆኖ በሰብታይትል ማየት ትችላላችሁ። ግን እንግሊዘኛ ፊልሞች ስናይ ምንድነው ጥሩ ነገሩ? ካልቸሩንም የቋንቋውን ካልቸር ወይም ባህል አብረና እንዴት ሰዎች ቃላትን እንደሚጠቀሙ እንዴት ፕሮናውንስ እንደሚያደርጉ የተለያዩ ነገሮችን አብረን እንማራለን ማለት ነው። የመጨረሻው ስቴፕ ወይም ስቴፕ 10 እንግዲህ don't give up guys። ብዙ ጊዜ ለተማሪዎች የምለው ነገር ነው። በምንም አቅጣጫ ቢሆን ሀበሻ ቁርጥ እንጂ ተስፋ አይቆርጥም የሚባል ነገር አለ። የራሴ አባባል ነው። ብትቀበሉትም ባትቀበሉትም እንግዲህ ተስፋ መቁረጥ አያስፈልግም። ምንድነው የሚያስፈልገን? ትዕግስተኛ መሆን ነው የሚያስፈልገን። ስዕሉ ላይ እንደምታዩት መጀመሪያ ላይ ፍሬ ስትተከል እዚህ ጋር ዛፉ አንድ ቅጠል ነበራት። ትንሽ ቆይታ እንግዲህ እንደምታዩት 4 ቅጠል፣ ከዛ አሁንም ቆይታ እያለች መጨረሻ ላይ ትልቅ ዛፍ ሆናለች። ስለዚህ ከዚህ የምንማረው ምንድነው? you'll not change your English overnight. It will take time. በጣም ጊዜ ይወስዳል አዲስ ቋንቋ ለመማር። በአንድ ቀን ተነስተን ብድግ ብለን ጥሩ እንግሊዘኛ ተናጋሪ ልንሆን። ስለዚህ በጣም ትዕግስተኛ ሆነን በመደበኛነት እያጠናን እየተማረን ቋንቋም እንግሊዘኛ ሳይሆን ሌላም ቋንቋም ቢሆን ተመሳሳይ ነው። ከዛ በኋላ ለመጠቀም መሞከር ነው። ቋንቋ በደንብ አድርገን ባገኘን አጋጣሚ ያን ስናደርግ እርግጠኛ ነኝ በአጭር ጊዜ ውስጥ የቋንቋ ክህሎታችሁን ታሳድጋላችሁ። ከዛ ውጪ ፕሮፌሽንት ትሆናላችሁ በቋንቋ ማለት ነው። እንግዲህ ለዛሬ ያዘጋጀላችሁ ሌሰን ይህን ይመስላል። ቪዲዮ ከተመቻችሁ ላይክ፣ ሼር ማድረግ አትርሱ። ጥያቄ ካላችሁና የምሰጣችሁ ማቴሪያል የምትፈልጉት ካለ ደግሞ ኮሜንት ሴክሽን ላይ ጻፉልኝ። ዝግጁ ነኝ በማንኛውም ሰዓት ላይ ልልክላችሁ። አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ። ቪዲዮአችን እንግዲህ እያደገ ነው፣ ቻናላችን እያደገ ነው። ሁላችሁም ቤተሰቡ ነው። ለዛሬ በጣም አመሰግናችኋለሁ። የሚቀጥለው አርብ ሐሙስ አድርጌዋለሁ። እንግዲህ ሐሙስ ከምንገናኝ ለዛሬ ቻው ባይ።